ብቻይን የምፈልገው ብቻ እንትን ያረነ ሰብስክራይብ እንዳትረጉ ብትረጉዋ ነገር ግን እስቲ 10 ሺህ በዚህ አሁን 10 ሺህ ላይክ እስቲ አስገቡ በዚህ አበር በእናታችሁ 10 ሺህ ብቻ ሌላ አልፈልግም 10 ሺህ ብቻ 10 ሺህ ደግሞ ሲተባዙ ደግሞ 20 ሺህ ይሆናል 20 ሺህ ሲባዛ ደግሞ በቃ ካልኩሌተር እኔ ተምሬ ያለው እስቲ አስገቡ 10 ሺህ ብቻ በቃ እንደው 20 ሺህ አስገቡ መርታጆቻችን እንግዲህ በየሳምንቱ የሚቀርበው የኛውን ስለ ጥንዶች ምናወራበት ፕሮግራም ነው እንግዲህ ዛሬ ዞር ዞር ይያልኩኝ ጥንዶችን እጠይቃለሁ ከኔ ጋር አሁን እንግዲህ እዚያ እንደው ጥንዶች መተዋል እንግዲህ እንጠይቃቸዋለን ከኛ ጋር አሁን ሰላም ነው እዚህ ካሜራ አለና አንዳንድ ጥያቄዎች እጠይቃችሁ ነበር እንዴ ሳይ ትታዩ ታምራላችሁ ጥንዶች ትመስላላችሁ ደሞ ምንድነው አንተ ቀጭን ሰው ወፍራ አራ በቃ ወደ ጥያቄ ሁኒት እሺ እንዴ ተገናኛችሁ አንነገር እስቲ አንቺ ወናገር ይሻላል ያው የተገናኘንበት ቦታ የሆነ ጊዜ ደበረኝና ፈታ ለል ሰውጣ ቁጭ ብሎ አገኘውትና ፈታ አደረገኝ የዛን ቀን አታቃለ በጣም ነበር ደስ እዛ ነው የተዋወቅነው ብቻ አይ ምንም እኔ ሲጀመር ማለት ነው አላቃትም አሁን እዚህ ጋር መንገድ አሻግረኝ ብላኝ ነበር የመጣሁት አይ አላቃትም አንተ ምንድነው በቃ ሁሌ ስለኔ እንደዚህ ነው ሲጀመር እኔ እንደዚህ ደርሰሽ በዚህ ጻይ እንደዚህ ታፍርብኛል ማለት ነው አንተ በል ለምንድን ነው በእኔ የምታፍርብኝ ቆይ ታው እንደምይ አላቃት ቀጥሎ እሺ ከዛስ ወይኔ አንተ አትገናኙ ይሻላችኋል ለማንኛውም ሌላ ቦታ ዞር ዞር ብለን እንግዲህ አንዳንድ ጥንዶችን እንጠይቃለን ከኔ ጋር አሁን እዚህ አካባቢ የሚገርሙ ጥንዶች ከፊት ለፊት ቁጭ ብለው ይገኛሉ ማውራት ይቻላል ቴሌቪዥን ነው አመሰግናለሁ እንደምትመለከቷቸው እንግዲህ የሚገራርሙ ጥንዶች ናቸው ሳያቸው ዲያስፖራ ነው የሚመስሉት በሸንኮራ ነው የሚዝናኑት እንግዲህ አንዳንድ ጥያቄዎች ጠይቃቸዋለሁ ዶጊሶ አንዴ ደግሞ ብርቄ ይባላል እንግዲህ ዶጊሶና ብርቄ እንግዲህ ከተገናኙ ወደ 5 እና 6 አመት ሆኗል በፍቅር ካሉ ማለት ነው 6 አመት 6 አመት እኔ ምንም አላርኩ እሺ በቃ ዛሬ ትሉኛላችሁ አንዳንድ ጥያቄዎችን ጠይቃችኋለሁ ከኔ ጋር አሁን እንዴ ተገናኛችሁ እኛ መገናኘን ማጀመሪያ ቲቪ ነው የምትቀርቡት እናንተ የምታቀርቡት ምን ቲቪ መጀመሪያ መታወቅ ያለበት አይደለ? አዎ ቲቪ ምን ቲቪ? ለምን ገጻያት ቲቪ ነው የሚባለው? ገጻያ እንዴ? አዎ ቲቪ በሽታው? አይ አይደለም በሽታው አይደለም የቲቪ ስም ነው። ኦኬ አዎ እንደዛ ነው። እሺ እንዴት ነው የተገናኘው? ኦ የተገናኘንበት ነገርማ በጣም ነው ደስ የሚለው። አባቴ ልንገረው አይደል የኔ ፍቅር? ልንገረው አይደል? አንቺ ንገሪና እኔ ነግራለሁ። ተገናኘንበት ነገር በጣም ነው ደስ የሚለው በዛው አሁን ለምታስተላልፈው ሰው ራሱ ለህዝቡ በጣም የኛ የፍቅር ታሪክ በጣም ትምርት ነው አዎ በጣም ትምርት ነው ሸንኮራ ስትበሉ ራሱ እኮ ያስተው አዎ ስቲኪኒ እና ተስቲኪኒ እሺ እኔ ወድ እና አዎ ጥርሲው ተቀርቅሮ ነው ያሱ ጋር እንደበለው ቁጠረው እና ብቻ በጣም ነው የምወደው በጣም ነው የማፈቅረው እና እሱን እኮ አላልኩም እንዴ ተገናኛችሁ እንዴ ያወራው አይደል እንዴ ያወራው ነው እኮ እና የኔ ፍቅር የተገናኘንበት እኔ ከገበያ እየመጣው ነበር እሺ እቃ ገዝቼ ማለት ነው እሱ ደግሞ ከገጠሪውን ብቻ ከገጠሪ እየመጣ ነበር እና ቁንጣና ያ ፒስታል ነገር ይዛል እና በጣም ያግዘኝን ሰው እየፈለኩኝ ነበር ዞር ዞር ስል ማንም ሰው የለም ከሱ ውጪ ያው ህዝብም ቢኖረው እንደሌለው ነው የሚቆጠረው ምክንያቱም ማንም ያገዘኝ ሰው የለምና በጣም የኔ መልካም ሰው መጣልኝና ምን ላግዝሽና ምን ልሸከምልሽ አለኝ በቃ እንጃ ውስጤን በጣም ደስ አለው ከዛ እኔም ደስ ብሎኝ ተሸከምልኝ አልኩት ያው እየጠበቅኩ ስለሆነ ስለዚህ በሸከም ነው የተገናኘነው ማለት ነውና ይዞልኝ ወደ ቤት ሄድን እና ወደ ቤት ከሄደን በኋላ አወረደልኝ እቃውን እኔም ደግሞ ያው ተሸከመበት ያው ሰው ሲሸከም ግዴታ ያስፈልጋል ያው ብር ወይም ደግሞ አስገብተ ምናምን ነገር እና ያው ተሸከመው ብዬ ብር አውጥቼ ልሰጠው ስል እሺ ኖ አልፈልግም ማለኝ እና የተማረከ ሰው ነው በጣም እሱን ገብቶለት ነበር ማለት ምን ነው የሚገባለት ማለት አፍቅሮሽ ነበር ማለት ነው
ወዶሽ ነበር ማለት ነው እንጂ ተረጋጋ እና አይሱ መልካምነቱ ነው እና አልፈልግም እናም ነገር አለ እና አልፈልግም እናም ሲል እሺ በቃ ና ቢግባና ምሳ ተበላልክ ያው ፀሐይ ነው የመጣበት ምሳ ተበላልናል እሱም ደሞ ደስ አለውና ገባ ወደ ቤት ገባ ወደ ቤት ገባ ወደ ቤት ገባ እሺ ከዛስ እና በጣም ፀሐይ ስለነበረ ይሞቃልና ሙቆት የለበሰውን ከላይ ጃኬቱን አወለቀ አወለቀ እሺ እና ከውስጥ ፓፓው ታውልቋል እና የላይውን አወለቀ ተቀበልኩትና ሶፋው ላይ ጣል አደረኩለት አላረክሽው እና ከዛ በኋላ ደግሞ ያው በጣም ስለሞቀው ሻወር መግባት ካለበት ብዬ ያው ሻወሩ ክፍት ስለነበረ ማንንም ደግሞ ቤት የለም እሺ ብሎ ገባስም ሻወር እሺ ብለ ገባ እ እሺ ብለ መንጋደልልቁ እሺ ካት ከዛ እና ሻወር ቤት ገባ እኔ እስኪ ገባ ድረስ እንግዲህ ያለውን ምግብ አዘጋጃጀውለት ያው ቤት ያፈራው ማለት ነው እና ምግብም መብላት አልፈለገም ባይ ዘ ዌይ እና ሻወር ገባ ምናምን ከሻወር ከመጣ በኋላ ያው ምሳ አንድ ላይ በላን እሺ ከዛስ ከዛማ መኝታ ክፍሌን ላሳየው አልኩት መኝታ ክፍል አዎ ያው ሁሉንም ክፍል ያሳየው ነበርና የቀረው መኝታ ክፍሌ ነበር መጀመሪያ እኔና እሷ ስንገናኝ እሷ አሁን ትንሽ እራሷ ሞቅ ያረጋችው ነገር ያለና መጀመሪያ እኔና እሷ ስንገናኝ አረ መኝታ ቤቱ ላይ ነበር እኮ መኝታ ቤቱ አይቻለሁ አይቻለሁ እኮ መኝታ ቤቱ ግን እሷ የጨመረችው ሪስፔክት ያለ ልጅቷ ማለት የጨመረችው ነገር አለ አይደለም እኔ ልጨርስለት ሻ አንዴ ልጨርስለት ልጨርሻለሽ እኔ አልጨርስሽም እንዳንቺ ዋሽ ከነገርኩ እስቲ ዋሽሽ በለኝ መዋሸት አይደለም እኮ አይደለም አያንተንም መልካምነት የኔንም መልካምነት ነው ያለው ብሩ እሺ ቆይ አንዴ እንደማመጥ እሷ አሁን መኝታ ቤቱ ላይ ነበር ያቆመችው ልክ ነው እኮ መኝታ ነው በጣም ጓጓት ማጓጓት አይደለም ማጓጓት ነው አረል እኔ ብቻ አረለም እኮ ይጓጓውት አንጨርሽም ደለሽ እንዴ እዚህ ጋ እንዴ ኢንተርቪው ላይ እኮ ነን አንዴ አቃለ እኮ ይነልን ጋር ይቃይ አረለም እኔ ብቻ አረለም ህዝቡም ጓጉቶ ነው ያለው እዛ ላይ ቀጥ እሺ ቀድ እንዴ ነበር ከዛን መይታ ክፍል ነበር መጀመሪያ ምን እንደሆነ ታቃለ ይወንድም ሳጋ እንደወራ አልፈልግም አደለም እ ወንድም መጀመሪያ አደለም አንቺ ሪስፔክት ያረክሽው ነገር ያለ ሪስፔክት ያረግ መጀመሪያ አባቴ አንዴ ቆይ እኔን ስማኝ አይደለም አንቺ ጨርሽው መጀመሪያ አሁን አይደለም መጀመሪያ ምን መሰለ አሁን እኔ እሷ ያልጨርሳቸው ሪስፔክት ያለ አሁን እሺ ቆይ ኢማጂን እንደ መጀመሪያ ስማኝ እኔ መጀመሪያ ገበያ ነበርኩ በደሰል ማጣው እኔ ማናራ ወራትኩ ቀጥታ ስራ ፍለጋ ተሸካሚ ነኝ ከዛ እኔ ተሸካሚ ነኝ ብዬ ተጠቃሚ ለመሆን ሄድኩ አይደለም እኮ አይደለም እሱኮ ነገረሽኝ ቀድም ልክ ነው እኮ ልክ ነው እኔ እንትኑ ሪስፔክት ነው ምናግሪ ሪስፔክት አዎ ሪስፔክት የሷ ያለው ሪስፔክት ነው ምናግሪ ሄድኩ የሰማኝ ነው አይደለ የሰማው ነው አዎ እኔ ያልክስማ ሄድኩ ለይታ ሄድኩና ይዛ ገበያ ሰደ እቃ ይዛለች ቲማቲም ሽንኩርት አንቺ ተበለሽና እሺ አንዴ እንደማመጥ ሽንኩርት ቲማቲም ምናምን ሽንኩርት አይደለም ያስኩት ሽንኩርትም ቲማቲምም አይደለም ያስኩት አንቺ ተበለሽና እንኮ ዩና አልዋሽም አንተ ካሚኒ ተበለሽና አንዴ እንደማመጥ አይደለም ኮ ልክ እኮ ነኝ ነኝ አሁን እኔ ለምጠይቃችሁ ጥያቄ ነው መልስ የምትሰጡኝ ማለት ነው እኔ ጥያቄ ጠይቃችኋለሁ እሺ ማን ነበር ያልሽኝ ብርቄ እሷ ጋር ብቻ ነው እኔ አጥጣቀም ጠይቅ ተራ በተራ ስለሆነኩ ተራ በተራ ብርቄ ቀድም መኝታ ቤት እንገባ ነበር ያልሽዋ እሺ ቀጥ ይከስ ከዛን እንግዲህ ለሃለው መኝታ ቤት ገባን ከዛ ግን ማለት ነው እኔ ዮ እሷ አይደለም እኔ የወጣችው እኔ ነው እሷ የገለበጥኩት እኔ ነኝ እሷ የገለበጥከው ቆይ እሺ ከገለበጥክ በኋላ ምንም አልገለበጠም ምንድነው የምገለበጠው አቁመው እዚህ ጋር ግልበጣ እኔ ነኝ የገለበጥከው አንቺ አይደለሽ እኔ ነው የወጣችው ማን የወጣው አንተ አይደለህ እንዴ ልብስ እኔ ነኝ ልብስን አወለከው ከዛ ማን ጋር ይወጣ አንተ ቀደም ልብሶ እኔ አንተ ነው ወጣው እኔ ወጣው ላልች ሁለታችን ነው ያወጣችሁት በቃ ሁለታችሁም ነው ያወጣችሁት እሺ እኔ ነኝ አላወጣም እንዴ ነው ገለበጥ ወጣች እንዴ ነው ገለበጥ እሷ መጀመሪያ እኔ አልጋ ላይ ሰወጣ ተክሷለች ማን መጀመሪያ ሶፋ ላይ ነው ወረወረች ስምንም አላቀም ነበር ወላው አንጃ ታጂ እስጋበር ፍሪታ ቆይ አንዴ ሳንጨርስ እንጨርሳ አልጨረስኩም እጂ ከበለክሽ አልጨረስኩም እንደው ይናገራሉ እይ መጀመሪያ እንዴት እንኩ መስለ እኔ ላይ ሶፋ ላይ ነው ወረወረች ከሷ ፊኒሽንጉ ነው ልጨርሳ ምን ለጣራች
ሶፋ ላይ ጣለች ሶፋ ላይ ሲት አልጋ ላይ አለሱ እኔ መኝታ ክፍል ላሳየው ሄድኩኝ አሁን ለቀሱ ከሻወር ገባ ምግብ በላን አላልኩ ከም ሶፋ ላይ ሱን አሳየውት መኝታ ቤቴ ገባ ልብሱን አወለቀ አስገድዶ ሊደፍረኝ በለው በቃ ሊደፍረኝ አሁን ይህ ህዝብ ይወቅልኝ እንዳለ ሊደፍረኝ እንዳለ ህዝብ ይወቅልኝ ሊደፍረኝ ሊደፍረኝ ብሎ ከዛ በኋላ ባል ነበረኝ ቀለበት አስሬ ባል ነበረኝ ባሌ ጋር ፎቶ ተሰጥቷል እናም ሚስት ነበረኝ ባገር ምን ማለት ነው ሚስት ነበረኝ ተመልካቾቻችን የዛሬ ሁኔታ በጣም የተለየ ነው ተመልካቾቻችን እንዳትሰሙኝ እሱ ايو انا اذا بدس اسقمت قط مرط مست يالچي اساتي تشنو اساتي تشنو بالسدار نيا او بالسدار اسبر انتي تبلج لا طواش علاش انتي من موش تيلم لي دفرين بلو حزب يوقلي حزب يوقلي لي دفرين انتي لم زين بيارشش توكس بلاش انت زين لم تاينا انتي بركيه يالخني انت ادل انا سميش ني ماتي اوكو انيس دوغيسون ما شاوكوين አንተ ነኩ ስምሽ ማን ነው ስጌጤ ብርቄ ያልከኝ አስሪስ ተቆለማ መጠኛል ነበር እኔ ደሞ ብርቄ ነው እኔ አንቺ ናቆልመጠ እንዴ አደባባይ ወቀኝ ሊዳፍረኝ ነበር እንግዲህ ክብራን ተመልካቾቻችን የዛሬው ፕሮግራማችን እንዳሰብነው አልሆነም እንግዲህ አሁን እሷ ሄዳለች አይደል እኔ ልጨርሰው ያው እኔ ምንም አላረኩም ተበለጅን ጎድ እንዳይወጣ እሺ እሄ ቦታ ያውን ቦታ ባል አለኝ ምንም ቀስ ብሎ ማውራት አይደለም ባል አለኝ እኔም አዩ አደባባይ እንዳለ ህዝብ ይስማልኝ የኢትዮጵያ ህዝብ ስሙልኝ ባለትዳር ነኝ እኔ ባላለኝ መጥቶ ሊደፍረኝ እንዶም አይቷል ሰፈር ሁላ ሰው አይቷል ሊደፍረኝ ጮኬ አንቺስ ከተደቀው አይደለም ቆይ እዚህ ዝም ባይ ባክሽ ዝም በለራስ ልብሱ ሲያወልቅ አንቺ ምንድን የምትሰሪ ማላወለኩ አስገድደኝ ያው አሁን ኢማጂን ያው እዚህ ጋ ሪስፔክት ያርገው አሁን ልብስ ሳታወልቅ ሰውዬው ልብሱን ምደፍረው እንዴ አሁን ተነጋጋ እርስ በርስ ተነጋጋ ምንም መቃ አደባባይ ወቅልኝ ህዝብ ይወቅልኝ አጥፋ በቃ አጥፋውና ሂድ አንተም አጥፋውና ሂድ እሺ የፕሮግራማችን እንግዲህ በዚህ ተጠናቋል እንግዲህ እንዳሰብነው አልሆነም እንመለሳለን እንግዲህ ያው እንግዲህ ልናጋባ ነበር አፋተናል እንግዲህ ምንም ማረግ አልችል ወርሽ እናደለ ሻወርማት ማስ መሰልምት እቺ ሌባ ቦምባ ደን አንተ ራስህ ሌባ ወንድ በል Thank you.